አውሮፓውያን አፍሪካን ደቅርጫ በሚቀራመቱበትና እንደ መሽገር አንጡራብቷን በሚመጡበት ህዝቦቿንም በመድራቸው ባህር ያርገው በሚገዙበት በዚያ አስከፊ ወቅት ለነሱ ጥቁር ከንሳትን በታሽ ነበር። ታዲያ በወቅቱ በኢትዮጵያ ላይ የግፍ በትሯል ታሳርፍ የተመረጠችው አውሮፓዊቷ ሀገር ጣሊያን ነበረች። ከጀምሮ የኢትዮጵያውያን ሁሉ አለሚነት በዲፕሎማሲ ሰበብ በመገርሰስ የውጫሌን የውል ስምምነት ከዳግማዊ አጼ ምኒልክ ጋር ተፈራረሙ። በወቅቱ ስምምነቱ የጣሊያንኛውና የአማርኛው ትርጉም ልዩነት ለሁለቱ ሀገራት ጦርነት መንገድ ከፍቷል። እዚህ ጋር እቴጌ ጣይቱ ሀገሬ ከምትደፈር ጦርነት በስንት ጣሙ የሚል እምቢተኝነት በታሪክ ውስጥ አለ። ይህ የውል ስምምነት የኢትዮጵያን ሉዓላዊነት መድፈር ብቻ ሳይሆን ክብርና ጥቅሟንም የሚነካ ነበር። ይባስ ብሎ ጣሊያኖቹ በውሉ ከተጠቀሰው ድንበር አልፈው መቀሌን ተሻግረው አምባላጌን ቀስ በቀስ ተቆጣጥረው በሁለቱ ሀገራት ዲፕሎማሲ እልህ አስጨራሽ ትንቅንቅ ነበር። በዚህ ጊዜ ታዲያ ድንበር ጥሶ የመጣን ወራሪውን የጣሊያንን ጦር ለመመከት አጼ ምኒልክ የክተት አዋጅ አወጁ። የንጉሱን የአዋጅ ጥሪ ተከትሎ ወራሪውን ለመመከት ፍጹም ኢትዮጵያዊ በሆነ የሀገር ፍቅር ስሜት ሀገሬው ወረ ኢሉ ከተመ። በዚህም መሰረት ከ75,000 እስከ 120,000 የሚደርስ ሰራዊት ጉዞ ወደ አይቀሬው ጦርነት ስፍራ አመራ። የመጀመሪያው ጦርነት የተደረገው የፊታውራሪ ገበየው ጦር አምባላጌ ሰፍሮ የነበረውና በጣሊያኑ የጦር አመራር ሲሰጥ የነበረውን ቶዞሊን ጨምሮ ጦሩ ድባቅ ተመታ። ከቀኑ 10 ሰዓት ላይም የኢትዮጵያ ጦር ቦታውን ተቆጣጥሮ አምባላጌን ነፃ ወጣ። ቀጣዩ የመቀሌው የከበባ ጦርነት ነው። በአምባላጌ ጦርነት ድል ያደረጉ የኢትዮጵያ ሰራዊት መቀሌ የመሸገውን ጦር ለመንቀል እንደ ማዕበል እየጎረፈ ወደ ቦታው ተመመ። ነገር ግን አሁን እንደ በፊቱ ጦርነቱ ቀላል አልሆነም። የተጠናከረው የጠላት ጦር እንደ ኢየሱስ ላይ ምሽጉን አጠናክሮ ነበርና ለኢትዮጵያውያኑ ፈተና ሆነ። ብዙዎች አለቁ። እዚህ ጋር ታዲያ የእቴጌ ጣይቱ ጣሊያን ይጠቀምበት የነበረውን ውሃ እንክበብ ሀሳብ ማይኒሽን እንድትከበብ ሆነች። ለጣሊያንም ሽንፈት ምክንያት ሆነ። ብዙዎች ግን በዚህ ጦርነት አልቋል። የአድዋ ጦርነት ከመካሄዱ በፊት በሁለቱ ሀገራት እልህ አስጨራሽ ግብግቦች ነበሩ። የፕሮፓጋንዳ ስራ በኢትዮጵያን ሰላዮች ይሰራል። አዝማሪው ጦሩን ያበረታታል። ሴቶች ስንቅ ያቀብላሉ። ብቻ ከልጅ እስከ አዋቂ እንስሳት ሁሉ አልቀሩ። ምድሪቱን ነፃ ለማውጣት በህብረት የተሳተፉበት ጦርነት ነበር። በእርግጥ የኃይል ሚዛን ወይንም በሰው ቁጥር ኢትዮጵያኑ ቢበልጡም ዘመናዊ መሳሪያ ከታጠቀው የአውሮፓ ጦር ጋር እንኳን ለመዋጋት ውረድ ኑረድ ሊባል ፈጽሞ በህልም እንኳን የማይታሰብ አይነት ነገር ነው የሆነው። ነገር ግን ከህዝባዊ ወኔ፣ አንድነትና ህብረት በላይ ሊሆን አልቻለም። እርተው በሉት ያምበል ብሎ ሰጠው ለነፋስ አንጎሎ አንጎሎ። እነ ጀነራል አልበርቶኒ፣ እነ ጀነራል አርሞንዲ፣ እነ ጀነራል ዳቦር ሜዳና ኤሊና በወዲያ ተሰልፏል። በወዲህ ደግሞ የራስ መኮንን፣ የራስ አሉላና የንጉሥ ተክለ ሃይማኖት፣ የኦሮሞ ፈረሰኞች፣ የነራስ መንገሻና የነራስ ሚካኤል ጦር እንዲሁም ሌሎች ጦርነቱን በአራቱም አቅጣጫ አፋፋሙት። ወኔን ከሀገር ፍቅር፣ አንድነትን ከኢትዮጵያዊነት ያዋሃደው ሀገሬው በአጭር ጊዜ ውስጥ በሁሉም ግንባሮች ድሉን ተቀናጀ። መቀ ስሜትም ፈጠረ። የሀገራቸው ነፃነትና የህዝባቸው ክብር ከራሳቸው ህይወት አብልጠው የሚያዩት አባቶች ወደር በሌለው ጀግንነት ሀገራቸውን አጸኗት። ክንዳችንን ሳንንተራስ ሀገራችን አትፈርስም ያሉ ቀደምቶች ዘር፣ ብሔር፣ ጾታና ሃይማኖት ሳይቆጥሩ በአንድነት ተባብረው ሀገራቸውን በደማቸው ዋጇት። እውቀትን፣ ትዕግስትንና ጀግንነትን የያዙት መሪዎች ከነፃነት ወዳዱ ህዝባቸው ጋር ተገናኝተው ለቀጣዩ ትውልድ የሚተላለፍ ክብር በአድዋ ተራሮች በደማቅ የወርቅ ቀለም ለመጻፍ ቻሉ።